هي سلا سلا ماننت غداي انداو ماننت سيبال دمساسا نغير نو دفن يالا نغير نو بتوسن ملكو عند عند سويچ غا بزو غزي ساورا نبر بتلي وچ اگر كالاچو سويچ غار يتلايو نغروچ كورسپونداسوچ بسلك ببزات غزي نستاچو مدولولين اندزيوم دبو ب ب ب ايميلم اندغنا بتليجرام مناورا سويچ علينا عند عند غزي እዚ ከተማ ውስጥ ከውጭ ሀገር ማንነት ጋር ተያይዞ አሁን ላለው ትውልድ የምናስተላልፈው አሻራ በጣም ብዙ ጊዜ ደጋግመን ያስቻለን በተለያየ መልኩ አስቻለሁ ወንድሞች ለታናሽ ወንድሞቻችሁ እህቶች ለታናሽ እህቶቻችሁ ወላጆች ለልጆቻችሁ እንደ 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 ተስፋ የምትሰጧቸው በቃ ትንሽ ከፍ በልና ጀርመን ሀገር እልካለሁ ይያላችሁ እዚህ እቺ ሀገር የሆነች የማደጎ እንትን ግዚያዊ መጠለያ ሸልተር ተመስል አርጋችሁ ምታሳድጉ ከነዚህ ጀምሮ ብዙ ነገር አስተናል ዛሬ ደግሞ ፕራክቲካሊ ከውጭ ሀገር መጣችሁ እዚህ ሀገር ውስጥ የተለየ ምስል ለወጣቶች ስለምትሰጡ ልጆች አንዴ ማንሳት ፈልጋለሁኝ ከዚህ በፊት ማንስቻለሁ እንደገና ደግሞ ወሪላን ግን በሌላ አቅጣጫው ደግሞ ዛሬን ባነሳው ደስ ይለኛል ምንድነው መቼም ሰው ወደ ሀገሩ ይምጣ ይባል በተለያየ ምክንያት ከሀገሩ ይወጣል ወደ ሀገሩ ይመለሳል ኦብቪየስሊ ወደ ሀገሩ እንዳይመጣ የሚፈልግ ሰው የለም ደስ ይለናል ወደ ሀገራችን ሲመጣ ሁሉም ሰው ወደ ሀገሩ ሲመጣ ደስ ይለናል እንዳው ወደ ሀገሩ ሲመጣ ግን ኤክስፔክት የምናደርገው ነገር ቢያንስ ቢያንስ ሲሆን ሲሆን እንዳው ለሀገሩ የሚጠቅማት ነገር የሆነ የሚበጃት ነገር እውቀት ኢንቨስትመንት ገንዘብ ለሀገሩ ተሆነ ሁለት ሰው የሚቀጥር እንትን የተወሰነ ደግሞ እንዳው ሙያ እዚህ የሚያስተምር ይሄን ይዞ ይመጣ ሲሆን ሲሆን ደስ ይለናል አለበለዚያ ግን እንደ ሄደ ከዚህ ፊት እንደላከነው የራሱ ሊላከነው ሰውዬ ሳይነካካ ሳይወጋ ራሱ እንዲመጣ እንፈልጋለን አሁን ሞያው ቀርቶ ገንዘቡ ቀርቶ እውቀቱ ቀርቶ ተወግተው የሚመጡብናሉ እዚህ ሀገር ውስጥ በቃ በጣም የመጨረሻ የሳተ ምን እንደሆነ የማይታወቅ አክቲዘው እዚህ መተው ወጣቶቹ በሙሉ እነሱ ለምሳሌ ቀኑን ሙሉ መከራቸው ነው ያሉ ልጅ አሳድገሽ አሳድገሽ መጨረሻ ላይ ይሄንን ያበደ ሰውዬ ለምሳሌ ማትሞክረው ሙከራ የለም ማይሞክረው ሙከራ የለም ልጅሽ ايه በጣም ትልቅ ህመም ይሆነ ነው እዚህ ከተማ ውስጥ አሁን ሰዎች የዚህ ከተማ ሰዎች ኢትዮጵያዊ ባህልን ዓለም መሰል ደረጃ ድረሰዋል ምንም አይነት አለባበሳቸው ኢትዮጵያዊ መስልም አነጋገራቸው ኢትዮጵያዊ መስልም ሁኔታቸው ኢትዮጵያዊ መስልም አዲስ አበባ መሃል ተወልዶ የሰው ልጅ እንዴት እንደንዶ ግርም እኮ ነው የሚለኝ አዲስ አበባ መሃል ሾላ ጉርድ ሾላ ተወልደሽ አማርኛ ጠፍቶብኛል ምን ይሰው እዚህ ከተማ ውስጥ ነው ያለው ቡል ድፍ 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 ስትልኝ ደግሞ ምንድን ነው የነካት ከየት ነው የመጣች ብዙ አመት እንደ ውጭ ሀገር ኖራ ወይኔ እዛ ነው የተወለደችዋል የተወለደችዋል ሲባል አንዱ መጣ እንዴ ሚሚ እንዴ ነው ፒች ነው ሲሾል አብረን እኮ ያደገው አንዱ ስፍራ አለን የዚህ ክፍል ሀገር ራሱ ሌላ ተቀባይ አይደለም ምን ነካሽ እናቴ ምንድን ነው የታላቅ እህቷ ተጽዕኖ እህትየው መጣ ሁለት ወር ስትቀመጥ ቤት ውስጥ የምታሳየው አክት ኖርማሊ ችኛዋ ትንሿ ወጣቷ አማርኛ መናገር እንደ ነውር ቆጠረችው ሁሉ ይሄ ኃላፊነት አለባችሁ እኮ በጣም ብዙ ኢትዮጵያውያን ሀገር የምትኖሩ ነው የምወዳችሁ የመጨረሻ ማከብራችሁ ሰዎች ስንት አቋርጣችሁ ከሰው በባሰው ሁኔታ እንደው በጣም ተቆርቆራችሁ በአካል ነው እንጂ ኦልሬዲ ነፍሳችሁ እዚህ ሀገር ያለ ሰዎች አላችሁ በጣም ብዙ እናንተ ባላችሁበት ሀገር እነዚህ የተለከፉትን ሰዎች ማን ነው የሚልክብን የት ነው የሚኖሩት ነው ሰፈራቸው የት ነው እዛ ሀገር ሲኖሩ በጣም እኮ ነው የሚገርመኝ እኔ ምንም አይነት እንቅስቃሴ አሜን የሰው ልጅ መቼም እዚህ እስካለ ድረስ እኛን መምሰል አለብን እኛን በትክክል መምሰል አለብን ምን አረግንኛ ጋሼ ጋሼ ብለን አጅሬ አጅሬ ብለን ቤት ድረስ መተን ጋሼ እንደምን ዋሉ ብለን ጠይቀን እንትን ተብሎ አንተ ተነጥጠ እዚህ ጠቡ አገር ጠቡ እዛ አሜሪካን አገር የካምፓኒ ጫማ አድርገን ስድስት ወር ሙሉ ከቆየ በኋላ የካምፓኒ ጫማ የምታደርገው የራስ ጫማ ራሱ በቅጡ የለም ሶስት ቅያሪ ነው ያለ እንትን ውስጥ ከዛ በኋላ ግን እዚህ ስትመጣ ለሚቀጥለው ኦክቶበር በዘንድሮ ኖቬምበር ግዢ ትጀምራለ አጠራቅመ አጠራቅመ ጎተራ ሞልተ እህል እንደሚያጠራቅም ገበሬ ትመጣለ እዚህ ከዛ በኋላ እንትን እያደረግ እዚህ ትመጣለ ማን ነበረ ይሄ የእንትና ልጅ ነው ኦኬ እሷ ማለት የቷንች ደ ሾርት ዋን ኦር ደ ቶል ዋን እኔ ሁለት ዓመት ነው ትሄድግ እንደዚህ አይነት ሾርት ዋን እና ቶል ዋን ጨዋታ አይሰራም ዛሬ ሁለት ዓመት አብረን እዚህ አምባሳደር አብረን ዱለት ቤት ተቀምጠን የነበርን ሰዎች የላት ስንት ነገር የተጫወትን በሁለት ዓመት ውስጥ ምን ንፋስ ነው ሹው ያለብህ ምን ነው የምትቀየረው ምንድን ነው የምታገኙት ኢትዮጵያ አይደለም ከማለት
እሺ ይሁን ሾርቷን ቶሏን ይሁን እሺ በቃ እንትነ ሾርቷን ሚዲየም በቃ አንተ አሜሪካዊ ነህ በቃ እሺ አንተ ሁን ይባል እሺ ፈረንጅ ነህ በቃ በቃ ጄምስ ነህ ማካርተር ነህ ምን ይለውጣል ምንም ይለውጣው ነገር የለም 12 አልጨረስክም እንደሆነ እንደፈለገ እንግሊዝ ጋር ብል ሺ አይነት ስኒከር በሆነ በብልጭልጭ እንትን ብታረክ ሲጀመር ከዛ ማለፈረዳ አታረክም እንግሊዝኛ አጽፍ አታነብ ምንድነው ዩ ኖ አም ሴይንግ በየደቂቃው አይ ዶንት ኖ ዋት ዩ አር ሴይንግ አይ ዶንት ኖ ዩ ጭራሽ እንደው አንተ አላቀም ምትናገሩን ማላቀም ማን ላክ አላክ ለምን እንዳይነት ሰውኛ ያላክ ነው እኮ ነው ድንች ልከን ቲማቲም እየመጣልን ነው ከዚህ በክብር ኤርፖርት ሰው ትሆናለህ ብለን አበባ ይዘን ሸኝተን በቃ ሰርግ አስመስል እንባውስ እንደዚህ ሆነ የምትመጣ ቢሆን ኖሮ እልል ብዬ ነበር የምሸኝ አላለቅስም ነበር ያውን መጥተው ከተማ ውስጥ ተጨነቀ ከተማው ምከሩልን እዛ ያላችሁ ጨዋ ኢትዮጵያ እነዚህን ሰዎች ሲመጡ አመጣት ሲጀመር በአመት ሶስት ጊዜ አዲስ አበባ የምመጣ ከሆነ በአብዛኛው ስራ የለም ብልጡ ነው የምናገረው ዛሬ ስራ የለም ስራ ምንም ውጭ ሀገር ብትሄድበትም ፐርፐዝ ማወቅ አለብህ ለምንድን ነው የምትሄደው ቀላል አይደለም ውጭ ሀገር ብሄድ አድቫንቴጁን አይደለም የምታየው ውጭ ሀገር ብሄድ ቀላል አይደለም ብዙ ሪስክ አለው ብዙ የምትከፍለው ዋጋ አለው ውጭ ሀገር ብሄድ ከዘመድ ተለይተህ ከወዳጆች ተለይተህ ከሀገር ርቀህ ከዚህ ሰው ተብለህ አንቱ ተብለህ ጋሼ ተብለህ እንደምናደርግ ከምትባልበት ማህበረሰብ ተነቅለህ ወጥተህ ውጭ ሀገር የሰው ልም የሰው ጎረቤት የሰው ምግብ የሰው ምናምን ለምደህ ለምን ብለህ አላማ ስላለህ ፐርፐዝ ሳይኖርህ ከኢትዮጵያ እግርን አታስወጣ አትውጣ ለመቸሰትና ለአስፋልት ላይ እንትን ለማድረግ ነው ያሉ ዝም ብለህ በቃ ጎዳና ላይ ለመውጣትማ ቸርቸር ጎዳና ምን ጎዳ ቸርቸር ጎዳና ግዴታ ጎዳና ጧጧት መታጠብ አለበት ለአንተ እንድትወጣት ና እዚህ ተኛ እንጠርግልሃለን ይሄ አሁን ልክ አይደለም በቃ ፐርፐዝ የሌለው ሰው አለ በጣም ብዙ ይሄንን አላማ የሌለውን ሰው በአመት 3 4 አዲስ አበባ መቶ አላማውን በሙሉ አራቱንም ጊዜ መቶ ደንሶ ጨሶ ማታ ገንዘቡን በትሮ መሄድ ነው ያስታውቃል ልክ ገንዘቡ ያለቀበት ዲያስፖራ ላይ ሴፍ አድርግ ያውቃሉ ሲመጣ ምንም ነገር አይልም ምንም አይናገርም ሲመጣ አስተያየት አይሰጥም ያወጣል ይበትናል ከሰው ጋር አብሮ ይደንሳል ስንት ዘመድ ያፈራል ይህ ነው እንግሊዝኛ ሰሚዎቹ አሉ አጃቢው አለ የስ የስ የሚለው ሰው ልክ አሜሪካ ራፐሮች እንደዚህ እንደዚህ ያው ስለ ይሄ ሚሉት እንደ ከኋላ እሱ ዝም ብሎ የሆነ ነገር ሲያወራ ይሄ ሚሉት አሉ ገንዘብ ይበትላቸው ልክ ሊያልቅ አካባቢ ስለ የሚታየው ሲያየው የተረፈው ሰው አሁንም እየጨሰ ነው አሁንም እየደነሰ ነው እዚህ ከተማ ውስጥ ባይ ገንዘብ ያለ አይመስላቸውም ብዙ ጊዜ ና ዳ ነው የሚመስላቸው ጠቅላላ ከዛ ልክ ሊያልቅበት ያለቀበት ዲያስፖራ የምታውቅበትን ቃል ልንገር እዚህ ከተማ ውስጥ ግን ብር አለ አንተ በስማ ኤቭሪዴ ነው ሰው የሚዝናናው ካለ ጨርሷል ማለት አይዞ እናቴ ሶስት ወር ደግሞ ቆይተህ ትመጣና እንደገና ትሸቅልና እንደገና ዩ ኖ አም ሴይንግ ትላለህ ደግሞ አንተ ገንዘብ ይዘህ ከመጣ የሚል ሰው ታገኛለህ እዚህ ለምንድን ነው አንተስ ጊዜህን የምታጠፋውስ የምትዋረደውስ እኛንስ ልጆቹን እዚህ ያሉትን ወጣቶቹን ለምድሮ ወደ ሌለ መንገድ የምትመራቸው ለሀምሳ ሰው ከተበተረፍክ አምስትም ሰው ቢሆን ይሰማሃል ታወራለህ ለሀምሳ ሰው እኛ ጋር ይገርመሃል የምኖርበት ስቴት እንደዚህ ይባላል የስቴቱን ስም በትክክል የማይጠራ ዊስኮንሲን መጥራት የማይችል ሰው አይቻለኝ እኔ ዊስኮንሲን ለምኖረው ለማለት ዊስኮንሲን ይበል ወላንሳ ይበል ምን እንዳለ አምስቴ ጠቅሶታል እንዴት የምትኖርበትን ቦታ ይጠፋል አንተ ይሄን ያላወቅ እንዴት ሰው ተብለ ትሰማል ግን ይሁን መቼም ገንዘብ ነው የሚጋብዛቸው ሰዎች አሉ የሚሉ አሉ ፊቸሪንጎች አሉ አጃቢዎች እንትና ፊቸሪንግ ከ እንደሚባለው እነሱ ያግዟል ዊስኮንሲንን ያልጠራ ሰው ያሁን አንተ እዚህ መተ በጥን ስራት ማይክሮሶፍት እንደሚሰራ ሰው ልክ እንደ ትልቅ ፕሮግራመር የሆነ ቦይንግ ውስጥ ትልቅ እንደሚሰራ ኢንጂኒየር አክት የምታደርገው እዚህ መተ በእንደዛ አይነት ደረጃ ስታተስ ያለ ሰው ብትወደሩ በአመት 3 እዚህ ትመጣለ በአመት 3 እዚህ መጣ 6 ሳምንት እየደነስክ ትሄዳለህ እዚህ እየመጣ በየቀኑ ዳንስ ቤት ላይ ተቀምጣ ይሄ ነው ችግሩ በአብዛኛው እነዚህ ነገሮች ሪያላይዝ ያደረገ ወጣት የለም ምንስ ማለት ነው ምን ይወክላል ኢትዮጵያዊነት ማለት ምንድን ነው ለእናንተ ሀገር ማንነት የሚባለው እንዴት ነው የሚተረጎመው ከውጭ ሀገርና ከዚህ ሀገር አንጻር የሚለውን ነገርም ደግሞ እናየዋለን አንድ ሙዚቃ ልጋብዛችሁ እስቲ ተመልሼ ስመጣ እሱን ነገር በደንብ አድርጌዋለሁ ሀሳቦቻችሁን ላኩልኝ በተለይም ፕሮግራም ተከታተሉ ውጭ ሀገር ያላችሁ በጣም የዚህ ፕሮግራም ተከታታዮች ወዳጆች እጅግ በጣም ብዙ ናችሁ በነገራችን ላይ ደዋዮች ጠያቂዎች የምናወራችሁ ዲስከስ የምናደርግ ሰዎች አላችሁ በጣም ብዙ እናንተ ሀሳብ ስጡኝ እስቲ የእናንተን ምልከታ ሀሳብ ስጡኝ እነዚህ ሰዎች ምከሩልን እንደው የምር ምከሩልን